سلام تيناي ستلين ساري بزي فيديو يجيلاك جيمة تاهود للجو تشاكي مرواوي ادكت يمي ردا كونجو مجاوة چانو ينم مجاوة چانجري الكفت قدم عبرن انكفتنا بوستو من من يزوال من يهالس للجو تشاكي مرواوي ادكت مديت ردا چوال يمي لون عبرن يمن نايلو ميخونا ازابة فيتكن يه فيديو سپونسر يتدرغ فيديو عرلم هونو ممكن همفاني وريش عوطا درقوش ينم مجاوة بنسال لينكون description box سوست ويم دمو يا مجمرة أو comment لي أسكام الله شالو ماله عون دمو كفتونا من من بوست على يميلون نعلة أوكي متشو شو هنا نمسلان كامبانيو giant pins toys نو ብዙ አይነት መጫወቻዎች አሏቸው ማድረግ ማስተማር ለምንፈልጉ ወላጆች በቀላሉ ከዚህ ተነስተን ማስተማር የምንችልበት ኦቭን አላቸው አትክልቶች አብሮት የሚመጡ እንዲሁም ደግሞ እንደቆንጆ ዶል ሃውስ አላቸው ለሴት ልጆቻችሁ ማለት ለወንድ ልጆቻችሁ ደግሞ እኔ ወንዶች ልጆች ስላሉኝ ይሄን መርጫለሁ ማለት ነው 3 አመትና ከዛ በላይ ለሆኑ ልጆች ነው የሚመከረው መጫወቻው 72 ነገሮች አሉት ይሄ እንግዲህ ማኑዋሉ ነው እንዴት መገጣጠም እንዳለባችሁ የሚያሳይ ነው እንደምታዩት እነዚህ ናቸው መጫወቻው ከንጨት የተሰራ ነው ቆንጆ ነው ምንም አይነት የሚዋጋ ነገር አላየሁም ልጆቻችን እናደጋ ላይ የሚጠል በቃ ቆንጆ ከንጨት የተሰራ ነው ጣውላ ነው ትሬን ነው ይሄ እንግዲህ እንደ ድንጋይ ምናምን ካቤ መሰለ ነገር ነው ድልድይ ያለው እሺ ድልድይ ቆንጆ ድልድይ ነው አም አሪፍ ነው ቃጫው በጣም ኳሊቲ ነው እንገጣጥማለን እንግዲህ ገጣጥመን የምናየው ይሆናል ፋየር ትራክ ነው ይሄኛው አምቡላንስ ነው በእንጨት ነው የተሰሩት እነዚህ ዛፎች ናቸው ዋጦ ዛፍን የሚያመለክት ይመስላል እነዚህ ደግሞ ላይቶች ናቸው መንገድ መብራት ይሄ ትራፊክ ላይት ነው ስቶፕ ሳይን አለው ትሬን ሲመጣ መንገዱ እንዳያልፉ የሚዘጋው ነው ሰዓት አደጋ ሰራተኞች አሉ ጓዦች አሉ ትሬን ላይ የሚጓዙ እንደምታዩት ጠረጴዛ ነው ይሄ እሳት ነው ጉሻ ቬስት ነው ይሄ እንግዲህ የሰራተኞች ልብስ መንገደኛ ማድረግ ትችላላችሁ ከዛ በኋላ ደግሞ ይሄንን ቬስት ሲያደርግ ትሬን ላይ የሚሰራ ማድረግ ትችላላችሁ ይሄ የእሳት አደጋ ውሃ ሆዙ ነው ይሄ ኮን ነው እንግዲህ ኮን ለምን ለምን እንደሚደረግ ለልጆቻችሁ ይሄ ዋርኒንግ ሳይን አይደል ትሬን ላይ ደግሞ ይሄ የትሬን ምልክት ነው አይደል ስለዚህ እነዚህ ይዟል ማለት ነው እንገጣጥመዋለን ከዛ በፊት ግን ምንድነው ጥቅሙ የዚህ መጫወቻ ካላችሁ በዚህ ዘመን እንግዲህ ሁላችንም እንደምናውቀው ልጆቻችን ብዙ ጊዜያቸውን የሚያሳልፉት ኤሌክትሮኒክስ ላይ ነው ስልክ ቴሌቪዥን በጣም ልጆች እዛ ላይ ያሳልፋሉ እነዚህ ነገሮች ደግሞ ሄዶ ሄዶ ልጆቻችን አቴንሽን ስፓማቸው በጣም ዝቅተኛ እንዲሆን እንዲሁም ደግሞ ስፒች ዲሌይ ከሚያመጡት አንደኛውና ዋነኛው ነገር ብዙ ሰዓት ኤሌክትሮኒክስ እንዲጠቀሙ ስለምንፈቅድላቸው ነው ሁለተኛ ነገር ደግሞ ምንም ጫወቻዎችን በምንሰጣቸው ጊዜ አብረው ከጓደኛቸው ከወንድማቸው እንዲሁም ደግሞ ከኛ ጋር አሊያም ደግሞ ብቻቸውን በቀላሉ መጫወት የሚችሉበት የፈጠራ ክህሎታቸውን እንዲያዳብሩ እየነቀሉ እየገጣጠሙ እንዲጫወቱ የሚረዳቸው አይነት መጫወቻ ነው ከልጆቻችሁ ጋር ሰዓት ማሳለፍ ብትፈልጉ እንደዚህ በቀላሉ አብራችሁ እየተጫወታችሁ እናንተ እሳት አደጋ ከሆናችሁ እሳት አደጋ ለምን ጊዜ ይጠራል እሳት ሲነሳ የሚለው ማስተማር ትችላላችሁ እንደገና ደግሞ ስፒች ሌቫል ልጆች ራሱ ስታስተምሯቸው እነዚህ መጫወቻዎችን መጠቀም ትችላላችሁ በነገራችሁ ላይ ከዚህ በፊት ስለ ስፒች ዲሌ ቪዲዮ ሰርቻለሁ እንዲሁም ደግሞ ሞተር ስኪላቸውን እንዲያዳብሩ ይረዳቸዋል ሞተር ስኪል ስንል ይሄ አይተው ያዩትን ነገር መያዝ መገጣጠም የሚለውን እንዲያዳብሩ የሚያደርጋቸው ነው እና ልጆቻችሁን በተለያየ ወይ አስተሳሰባቸውን የሚያሰፋ ስለሆነ ይሄ መጫወቻ በጣም ቆንጆ ነው ቦክስ ጎኑ ላይ ምን ምን ውስጡ እንዳለው ጽፏል ወደ መገጣጠሙ እንሄዳለን place where
But I told you what to chase, told you how to run the race. Every move was on the page, but I didn't like their way. Had to fight and misbehave, had to find a way to change. Had to leave to find my way. Caught up in a daydream, I beat my mind up there almost daily. It's how I pass time, no opinions say. Baburu, ni fellegal, battery osta. And battery tunishi yon, askar pachu. راسون هيد يشلال مالتنا دم سمك دمسو الو لزاري ازاگاچو فيديو هيني مسلال اين فيديو كوتتاچوت لايك شير حساب استيت كالاچو كومنت ماترك اترسو اين مچاوچا دمو كوتتاچوت نا مگزات متفلگو كونا لينكون ديسكريبشن باكس نا يمچمريو كومنت لاي اسكمتلاچالو بقطاي سامنت ديسكريبشن كناي چارن سامنت تشاو